ጤና ይስጥልኝ የዛሬ ታህሳስ 7 2012 ዓመተ ምህረት የኢትዮጵያ ነገ ዜናዎች ይዤላችሁ ቀርቤያለሁ በቀጥታ ተረሶቹን የግብጽ ፕሬዝዳንት አልሲሲ ለጠቅላይ ሚኒስትር አብይ አህመድ የፓርላማ ንግግር ምላሽ መስጠታቸው ተነገረ በአባይ ግድብ ግንባታ ጦርነት መፍትሄ አይደለም ብለዋል አልሲሲ የህወሓት ቁልፍ ሰው የነበሩት ቴዎድሮስ አድሃኖም እና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጄኔቭ ላይ ተወያዩ። ፓርላማው በዛሬው ውሎው የቅንጦት ዕቃዎች ላይ ታክስ እንዲጨመር ወሰነ። በተለይ በትራክተር ግዢ ላይ የወሰነው ውሳኔ እያነጋገረ ነው። ኢትዮጵያ 90,000 ስደተኞችን የኢኮኖሚ ተጠቃሚ ለማድረግ እየሰራች መሆኑ ተገለጸ። Boeing Max 737 አውሮፕላንን ማምረት አቁም ያለው አለ የምናቸው ዜናዎችን በዘርዘር የግብጽ ፕሬዝዳንት አልሲሲ ለጠቅላይ ሚኒስትር አብይ አህመድ የፓርላማ ንግግር ምላሽ መስጠታቸው ተነገረ በንግግራቸውም በአባይ ግድብ ግንባታ ጦርነት መፍትሄ አይደለም ሲሉ ተናግረዋል በአባይ ወንዝ ላይ እየተገነባ ያለው ግድብ አለመግባባት ቢኖርም ጦርነት መፍትሄ ሊሆን አይገባም ብለዋል ፕሬዝዳንቱ በግብጿ የቱሪስት መናገሻ በሆነችው ሻርመ ኤል ሼህ ከተማ ለጋዜጠኞች በሰጡት መግለጫ በግድቡ ዙሪያ በቀጣይ ወር የአሜሪካ ተወካዮች በሚገኙበት በዋሽንግተኑ ስብሰባ ላይ ከስምምነት ለመድረስ ነው ትኩረት መሰጠት ያለበት ሲሉ ተናግረዋል። ያሉንን ውስን ሀብቶች በጦርነትና በግጭት በመባከን የለባቸውም ህዝቡን እና ሀገራችንን ለማልማት ልንጠቀምበት ይገባል ጦርነት መልስ አይሆንም የሚለው የአልሲሲ ንግግር ከጥቂት ሳምንታት በፊት በፓርላማ ላይ ለተደረገው የጠቅላይ ሚኒስትር አብይ አህመድ አስተያየት ምላሽ ይመስላል እየተባለ ነው። ጠቅላይ ሚኒስትር አብይ አህመድ ጥቅምት 11 ቀን 2012 ዓ.ም ምረት በህዝብ ተወካዮች ምክር ቤት ተገኝተው ከምክር ቤቱ አባላት ለቀረበላቸው ጥያቄ ምላሽ ሲሰጡ የማንንም ፍላጎት ለመጉዳት የጀመርነው ፕሮጀክት አይደለም ከመላታቸው በተጨማሪ ማንንም ይሄንን ግንባታ ማስቆም አይችልም ይህ ሊሰመርበት ይገባል ሲሉ ማስጠንቀቃቸው አይዘነጋም በወቅቱ ከግብጽ ከፍተኛ ባለስልጣናት የሚሰነዘሩ የጦርነትን ከፍታለን መልእክቶችን አስመልክተው ሲናገሩም ጦርነት ማንንም አይጠቅምም ብለን እናምናለን ጦርነትም ከሆነ ኢትዮጵያ ብዙ ህዝብ አላት በሚሊዮን ማሰለፍ እንችላለን ማለታቸውም የሚታወስ ነው ዛሬ ጋዜጠኞችን ያነጋገሩት የግብጹ ፕሬዝዳንት አልሲሲ ዋናው ነገር በመጨወር በአሜሪካ ዋሽንግተን በሚደረገው ንግግር ዘላቂ መፍትሄ ላይ መድረስ ነው ሲሉ ተናግረዋል። ስለ ራሳችን ኃያልነት ብዙ ማለት አንፈልግም ግን ሚሊዮኖችን ተመለምላለህ ወይስ ግድብ ትገነባለህ ሲሉ የጠየቁ ሲሆን ሚሊዮኖችን በሚቀጥፍ ግጭትና ጦርነት ሀብታችን ሊፈሳ ይገባውም ይልቁንም ያን ገንዘብ ለህዝብና ለሀገር ልማት ልናውለው ይገባል ሲሉም ተደምጠዋል። የኢትዮጵያ ህዳሴ ግድብ ግንባታንና የውሃ አሞላል ሂደትን በተመለከተ ለአመታት ሲካሄድ የነበረው የሶስትዮሽ ውይይቶች ውጤት አልባ መሆኑ በስፋት እየተነገረ አይዘነጋም። የህወሓት ቁልፍ ሰው የነበሩት ቴዎድሮስ አድሃኖምና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጄኔቭ ላይ ተወያዩ። የኢህድሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ከዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ጋር ተገናኝተው ተወያይቷል። ኢትዮጵያን ቀደም ሲል በጤና ጥበቃ ሚኒስትርነትና በውጭ ጉዳይ ሚኒስትርነት ያገለገሉት እንዲሁም በአምባገነኑ ህወሓት ውስጥ ቁልፍ ቦታ የነበራቸው ቴዎድሮስ አድሃኖምና የለውጡ ቡድን ዋነኛ ተዋናይ መሆናቸው የሚነገርላቸው ደመቀ መኮንን ጄኔቫ በሚገኘው የዓለም የጤና ድርጅት ጽህፈት ቤት ነው ተገናኝተው የተወያዩት። በውይይቱ ሁሉን አቀፍ የጤና ሽፋን በቅድመ ጤና አጠባበቅ በተመጣጠነ ምግብ በህክምና መሳሪያዎችና ቁሳቁስ አቅርቦት እንዲሁም በአቅም ግንባታ ዙሪያ መነጋገራቸው ታውቋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በዚህ ወቅት የዓለም ጤና ድርጅት በኢትዮጵያ የጤናው ዘርፍ ለሚጫወተው አጋዥ ሚና አድናቆታቸውን በመግለጽ ምስጋና ያቀረቡ ሲሆን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በበኩላቸው የዓለም ጤና ድርጅት ከኢትዮጵያ ጋር ያለውን አጋርነት እንደሚያጠናክር ማረጋገጫ ሰጥተዋል ተብሏል። ፓርላማው በዛሬው ውሎ የቅንጦት ዕቃዎች ላይ ታክስ እንዲጨመር ወሰነ። በተለይ በትራክተር ግዢ ላይ የወሰነው ውሳኔ እያነጋገረ ነው። የህዝብ ተወካዮች ምክር ቤት የኢንቨስትመንትና የኤክሳይዝ ታክስ ረቂቅ አዋጆችን መርምሮ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መርቷል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች 6ኛ መደበኛ ስብሰባውን በዛሬው ዕለት ነው ያካሄደው።
ምክር ቤቱ በመደበኛ ስብሰባውን የኢንቨስትመንት ረቂቅ አዋጅንና የኤክሳይዝ ታክስ ረቂቅ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ ለዝርዝር እይታ ልኳል። በረቂቅ አዋጁ በኢኮኖሚው ዘርፍ እየተካሄዱ ካሉ ለውጦች ጋር እንዲናበብ የሀገር ውስጥና የውጭ ባለሀብቶች የግሉ ዘርፍ ተሳትፎ እንዲጎለብት ለማስቻል የተዘጋጀ እንደሆነም ተገልጿል። የምክር ቤቱ አባላት በረቂቅ አዋጁ ላይ በሰጡት አስተያየት በዚህ መልኩ መሻሻሉ ለኢንቨስትመንት ፍሰቱ ጠቃሚ ነው ካሉ በኋላ ረቂቅ አዋጁ ከሀገሪቱ ሕግ ጋር የሚጋጩ ነገሮች እንዳይኖሩት ቋሚ ኮሚቴው በጥልቀት ቢያዩ የሚል ሐሳብ ማቅረቧል። በኢንቨስትመንት ረቂቅ አዋጁ ውስጥ ባለሀብቶች በሚያለሙበት ጊዜ ያካባቢ በቃ ላይ መስራት እንዳለባቸው የሚደነግግ አንቀጽ ሚካተት መልካም ነው ማለታቸው ለመታዘብ ተችሏል። የምክር ቤቱ አባላት በረቂቅ አዋጁ ላይ ከተወያዩ በኋላ ለዝርዝር እይታ በዋናነት ለንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ፣ በተባባሪነት ለገቢዎች በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምጽ መርቶታል። ምክር ቤቱ የመንግስት የልማት ድርጅቶችን ወደ ግል ስለማዞር የቀረበ ረቂቅ አዋጅም ላይ ምክክር አድርጎ ነበር። በመቀጠልም ምክር ቤቱ የኤክሳይዝ ታክስ ረቂቅ አዋጅን የመንግስት ረዳት ተጠሪ ሚኒስትር ዴታ አቶ ጫላለሚ ለረቂቅ አዋጁ መንግስት ተገቢውን ታክስ መሰብሰብ እንዲችል የሚያግዝ ኮንትሮባንድና ህገወጥ ንግድን በመከላከል ረገድ አስተዋጽኦ የሚያደርግ እንዲሁም የህብረተሰቡን ጤና በሚጎዱና የማህበረሰቡን ችግር የሚያስከትሉ በተጨማሪም መሰረታዊ በመሆናቸው ምክንያት የገበያ ፍላጎታቸው በማይቀንስ እቃዎችና አገልግሎቶች ላይ ታክስ መጣል መዘጋጀቱን ተናግሯል። የኤክሳይዝ ታክስ በትክክል የቅንጦት እቃ ተብለው በተለዩ በማህበረሰብ ጤናና በአካባቢ ደህንነት ላይ ችግር የሚያስከትሉ የነዳጅ ምርቶች፣ ተሽከርካሪዎችና የፕላስቲክ እቃዎች ላይ የሚጣል መሆኑን ማስረድተዋል። የኤክሳይዝ ታክስ ረቂቅ አዋጁ መሰረት ዝቅተኛው እስከ 10% ሲሆን ከፍተኛው ደግሞ እስከ 500% መሆኑን ተገልጿል። በዚህም መሰረት 10% የኤክሳይዝ ታክስ ከሚጣልባቸው ውስጥ የፎቶግራፍና የቪዲዮ ካሜራዎች፣ የቲቪ መቀበያና መሰል ኤሌክትሮኒክስ እቃዎች ይገኙበታል። ከ4-500% የኤክሳይዝ ታክስ ከሚጣልባቸው ውስጥ በአብዛኛው በአውሮፓውያኑ በ2012 በፊት ማለትም 7 ዓመትና ከዚያ በላይ በሆናቸው ተሽከርካሪዎች መሆናቸውም ተነግሯል። የትራክተር ምርቶችም እንደ አገልግሎት ዘመናቸው ማለትም 4 ዓመትና ከዚያ በላይ በሆናቸው ላይ ከ100-400% የኤክሳይዝ ታክስ የሚጣልባቸው መሆኑም በረቂቅ አዋጁ ተመልክቷል። በሀገር ውስጥ ተገጣጥመው ለገበያ የሚበቁ ተሽከርካሪዎች ላይ የሚጣለው የኤክሳይዝ ታክስ መጠን ደግሞ 300% መሆኑም ተደንግጓል። ረቂቅ አዋጁ የአልኮል መጠጦች፣ የትንባሆ ምርቶች፣ ጣፋጭ ጨዋማና ስባማ ምግቦች ላይ እንዲሁም የተሰፉ ልብሶች ላይ የታሸጉና ጋዝ ያላቸው ውሃዎች ላይ ታክስ እንዲጣል የሚያዝም ሆኖም ታውቋል። የምክር ቤቱ አባላት ከታክስ ዓላማ አንጻር እንደ ስኳር ዘይትና ጨው ላይ ታክስ መጣሉ ከህዝብ ጥቅም ጋር እንዳይጋጭ መመልከት ተገቢ ነው ብለዋል። በተጨማሪም የግብርና መሳሪያ የሆነው ትራክተር ላይ ከአገልግሎት ዘመናቸው አንጻር ጉዳት ቢያደርሱም እንኳን ምርቶቹ ሊበረታቱ ሲገባ ታክስ መጣሉ አግባብ እንደሌለው አንስተዋል። ምክር ቤቱ ዛሬ በነበረው መደበኛ ስብሰባ የኤክሳይዝ ረቂቅ አዋጅ ሰዎች ከሚጠቀሙባቸው የቅንጦት ዎች ላይ ገቢ በመሰብሰብ በደህንነት ለሚማቀቁ ዜጎች ለመደጎም እንደሚያስችልም ታምኖበታል። በመጨረሻም የኤክሳይዝ ታክስ ረቂቅ አዋጁን በዝርዝር እይታ ለገቢዎች ለበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መመራቱ ታውቋል። የትራክተር ግዢ ጉዳይ አሁንም በብዙዎች ዘንድ እያነጋገረ ያለ ጉዳይ ሆኗል። ኢትዮጵያ 90,000 ስደተኞችን የኢኮኖሚ ተጠቃሚ ለማድረግ እየሰራች ነው ተባለ። የዓለም አቀፉ ማህበረሰብ ለሰራተኞች የሚሰጠው ድጋፍና ምላሽ የስደተኞች ማህበራዊና ኢኮኖሚያዊ አቅም ትርጉም ባለው ደረጃ ሊያጎለብት እንደሚገባው ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። ዓለም አቀፉ የስደተኞች ፎረም ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትሩ ለስደተኞች የሚደረገው ድጋፍና ምላሽ ትርጉም አዘል መሆን እንደሚገባው ተናግረዋል። በኢትዮጵያ በኩል ለስደተኞች የምትሰጠው ድጋፍና ምላሽ ዓለም አቀፍ የስደተኞች ስምምነት ማዕቀፍ መሰረት ተጠናክሮ ይቀጥላል ያሉት አቶ ደመቀ መኮንን ኢትዮጵያ ለስደተኞች የተሻለ ድጋፍ ለመስጠት የሚያስችሏት የሪፎርም ስራዎችን እያከናወነች እንደምትገኝም ማረጋግጠዋል። በዚህም ለ90,000 ኢትዮጵያውያንና ስደተኞች የኢኮኖሚ ተጠቃሚነት ለመፍጠር እንዲሁም ለ20,000 ስደተኞችና ኢትዮጵያውያን ጥራት እና ተቀባይነት ያለው የክህሎት ስልጠና ለመስጠት ታቅዷል ያሉት ምክትል ጠቅላይ ሚኒስትሩ ዘላቂነት ያለው እና ገበያ ተኮር የሆነ የኃይል አቅርቦት መፍትሄን ስደተኞችን ጨምሮ ለ3 ሚሊዮን ሰዎች ተደራሽ ለማድረግ መታቀዱንም አስታውቋል። ኢትዮጵያ በአፍሪካ ከፍተኛ ቁጥር ያላቸው ስደተኞችን የምትቀበል ሀገር መሆኗ ይታወቃል። ቦይንግ ማክስ 737 አውሮፕላንን ማምረት አቁሚያለሁ አለ።
ግዙፉ የአውሮፕላን አምራች ኩባንያ ቦይንግ ለጊዜው የ737 ማክስ አውሮፕላን ምርቱን ሊያቋርጥ መሆኑን ይፋ አድርጓል። በ9 ወራት ባጋጠሙት ሁለት የመከስከስ አደጋዎች አውሮፕላኑ ከበረራ ታግዶ የቆየ ቢሆንም የማምረት አገልግሎቱን ግን ሳያቋርጥ መቆየቱ ይታወሳል። የአውሮፕላኑ በኢትዮጵያና በኢንዶኔዥያ በገጠመው የመከስከስ አደጋ ከ300 በላይ ሰዎች ሞታቸውን አጥቷል። ቦይንግ አውሮፕላኑን ተመልሶ በዚህ አመት መጨረሻ እንዲበር አድርጋለሁ የሚል ግምት የነበረው ቢሆንም የአሜሪካ አቪዬሽን ተቆጣጣሪ ግን አውሮፕላኑ እንዲህ በፍጥነት ተመልሶ አየር ላይ እንዲወጣ ፈቃድ እንደማይሰጠው ገልጿል። መቀመጫውን በሲያትል ከተማ ያደረገው ቦይንግ በአሜሪካ ውስጥ ከፍተኛ ምርቱን ወደ ውጭ ሀገር የሚልክ ኩባንያ ሆኖ ለአመታት መዝለቅ ችሎ ነበር። ኩባንያው ጉዳዩን አስመልክቶ ባወጣው መግለጫ ከ737 ማክስ ጋር ተያይዞ ሰራተኞችን እንደማይቀንስ ገልጾ ነገር ግን ምርት ማቆሙ የእቃ አቅራቢ ድርጅቶችንም ሆነ አጠቃላይ ኢኮኖሚው ላይ ተጽዕኖ ይኖረዋል ሲል አስረድቷል። በአሳለፍነው ሳምንት የአሜሪካው የአቪዬሽን ተቆጣጣሪ መስሪያ ቤት አውሮፕላኑ በኢንዶኔዥያ ከተከሰከሰ በኋላ ተጨማሪ አደጋ ሊከሰት እንደሚችል ያውቅ እንደነበር ምክር ቤት ተገኝቶ ቃሉን ሰጥቷል። የፌደራሉ አቪዬሽን ባለስልጣናት አውሮፕላኑ ዲዛይኑ ላይ ለውጥ ካልተደረገ ድረስ በርካታ የአውሮፕላን አደጋዎች ሊከሰቱ እንደሚችሉ ተናግረው እንደነበርም ያመለክታል። ይህ ሁሉ ሆኖ የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን እስኪከሰከስ ድረስ አውሮፕላኑ ከበረራ ሳይታገድ ቆይቷል። ቦይንግ 737 ማክስ አውሮፕላን ከበረራ በመታገዱ ብቻ 9 ቢሊዮን ዶላር ያስወጣው ሲሆን የአክሲዮን ድርሻው በ400% ቀንሶበታል። ቦይንግ 737 ማክስ አውሮፕላኖች ችን አምሮቶ ለደበኞቹ ለማከፋፈል ተዘጋጅቶ እንደነበረም መረጃዎች ጠቁመዋል። በኦሮሚያና በአማራ ክልል የሚገኙ የፖለቲካ ድርጅቶች ትላንት ጀምሮ ሲያደርጉ የቆዩትን ስብሰባ ዛሬ አጠናቀቁ። በዛሬው በማጠቃለያ ስብሰባቸውም ከስምምነት ላይ መድረሳቸው ታውቋል። በተለይ ዋና ዋና የተባሉ ድርጅቶች መሪዎች መግለጫውን ሰጥተዋል። ከነዚህም ውስጥ ዶክተር መራራ ጉዲና፣ ዶክተር ደሳለኝ ጫኔ እና ኦቦ ዳውድ ኢብሳ በተለያየ መልኩ ለመገናኛ ብዙሃኖች ስምምነት ላይ መድረሳቸውን ይፋ አድርገዋል። አድማጮች፣ ዜናዎቹን እንደነበሩ ጤና ይስጥልን። ኢትዮጵያነገ.com ድረገጻችን ነው። ኢትዮጵያ ነገ ዩቲዩብ ቻናላችንን ሰብስክራይብ በማድረጋችሁ እናመሰግናለን።